ባለፈው የተከሰተ ውከት ችግር እንደ ቢሜት ኬብልስ ብዙ ተጽዕኖዎች አድርሷል። ባለፈው በተፈጠረ ነገር ሁላችንም በጣም አዝነናል እና ለተወሰነ ጊዜም ስራ አቁመናል። ትልቁ ጉዳት አሁን የሲስተሙ ላይ ነው። ትልቁ ጉዳት የደረሰው እና ይሄ ጉዳት በብር ሲተመን አሁን የመሀንዲሶቹ ግምት እስከ 150 ሚሊዮን ብር ጉዳት ነው የደረሰው። ያው ሰላም ለሀገሪቱ ጠቃሚ ነው። ሰላም ቢኖር ደስ ይላል እና ያ ረብሻ ተቃሎልን አሁን ብዙ በረብሻው ሰዓት ብዙ ቤት የሚከራዩ ብዙ ነገር አለ፣ ልጆች አሉ። እነዛ ትንሽ ተጎድተዋል። ቁጣጣ ቀን 12 ጀምረናል ስራ እና አሁን ላይ አሪፍ ነው። በአንድ ፈረቃ ነው የምንሰራው። አሁን ወደ በፊቱ አቋማችን እየተመለሰ ነው። አሁን በጣም አሪፍ ደረጃ ላይ ነው ያለነው። አሁን በጣም የተረጋጋ ሁኔታ ላይ ነው ያለነው። ወደ ድሮ ማንነታችን ወደ ድሮ ሁኔታው ተመልሷል። ህዝቡም አሁን መገበያ ተጀምሯል። ወደ ሰፈራችን ስመጣ ማለት ነው፣ ወደ ማህበረሰቡ ሲወርድ። በድርጅታችን ግን በጣም አሁን አሪፍ ስራ ላይ ነን ያለነው። እንደውም ከነበረው ኦቨር ልንሰራ እያሰብን ነው። አሁን በቀን 12 ሰዓት ነው የምንሰራው፣ በሽፍት ነው። አሁን ከጥቂት ጊዜያት በኋላ በሽፍት ነው የምንሰራው፣ 12 ሰዓት ነው የምንሰራው። ይሄ ማለት 24 ሰዓት ሰራን ማለት ነው። ይሄ ትልቅ ለውጥ ነው። ስራችንን በአግባቡ እየሰራን ነው፣ ያለምንም ነገር ያለምንም ፍራቻ እየሰራን ነው። አሁንም መንግስት ያለውን እርምጃ ይቀጥል። አንድ ቀንም ይሁን ለሁለት ቀንም ቢሆን ወደ 4900 አካባቢ ሰራተኞች ተፈናቅሏል። አሁን ግን ስንመለከት እነዚህ ሰራተኞች ሁሉ በባለ ሀብቱ ጥረት መንግስትን ባደረገው መረባረብ እና ሰፈነው የሰላሙ መረጋጋት ሁኔታ አሁን ወደ ስራ ተመልሷል። ሁላችንም በጋራ ወጣቱ ሁላችንም በጋራ ይሄን እንደዚህ አይነት ችግር ላይ በጣም መከላከል አለብን እና እኛ ብንከላከል የዛን ሰዓትም ሁላችንም ተረባርበን ይሄንን ነገር ብንከላከለው ኖሮ ያ እኛ ላይ የደረሰው አደጋ ሁሉ አይደርስም ነበረ እና አሪፍ ነው። አሁን ወደ ስራ ወደ ሙሉ አቋምነት ተመልሰናል። ወደፊትም ደግሞ የሚከተለው መንግስት ከህብረተሰቡ ጋር በመሆን በመዋየት እንደ ከተማችንም ቢሆን ከተለያዩ አካላት ከተለያዩ ህብረተሰብ ክፍል ጋር ውይይት ነበረው። በአሁኑ ሁኔታ ያለው ሁኔታ ያው እናንተ እያያችሁት ነው። ከተማይቱ በተረጋጋች ሁኔታ ነው ያለችው፣ ሰላማ ተጠብቆ። በተለይ ደግሞ ይሄ የጊዜ የአስቸኳይ ጊዜ አዋጁ በመታወጁ እንደገና ደግሞ እነዚያ ጥፋት ያጠፉት ብዙዎቹ በቁጥጥር ስር በመዋላቸው አሁን የተረጋጋና ሰላም አለ።